የሀገርን መጣኔ ሀብት የመደገፍ ተስፋ ከተጣለባቸው ዘርፎች መካከል ማዕድን ይገኝበታል ሆኖም ዘርፉ ዛሬም ከባላይ አሰራሮች አለመላቀቁ የተፈለገውን ያህል ጥቅም እንዳይገኝ ምክንያት የሆነ ነው በቤኒሻንጉል ጉምዝ ክልል በርካቶችን በማኅበራት በማደራጀት በወርቅ ማዕድን ዘርፍ ማሰማራት ተችሏል ሆኖም በዘርፉ የተሰማሩ የህብረተሰብ ክፍሎች ስራቸው በዘመናዊ አሰራር አለመደገፉ የሚፈለገውን ያህል ጥቅም እንዳይገኝ ምክንያት ሆኖናል ይላሉ ድንጋዩ አወተን ነው በኋላ ወደ ወፍጮው እናስገባለን ጅን ጥልቀቱ ይዛው ርዝመቱ ትንሹ ጠባብ ነው ቦታው ጠባብ ነው ለዛ ነው መቀት እንዲ ሰው የሚያደርገው ማለት ነው ተስከረካሪ ቢኖረን ሰፊ ይሆናል ንፋስ እናገኛለን ወይም አየርም እናገኛለን ዘመናዊ ወፍጮው ምንም አይነት ድንጋይ መከተት የማያስፈልግ ብቻው ተሰጦ ምፈጭልን መንግስት ቢያግዘን ሁለተኛ በጣም እንደ ችግር አሁን ስናይ አሁን ይሄ መንገዱ ዝም ብለን በእኛ በእጃችን ነው ጠገን ጠገን ያደረግን ያለ ማለት ነው በክልሉ ኩርሙክ ወረዳ በወርቅ ማውጣት የተሰማሩ የህብረተሰብ ክፍሎች ከዘርፉ ለመዘመን በተጨማሪ የመሰረተ ልማት ችግሮችም ማነቁ መሆናቸውን ያነሳሉ እኛ ጥረት ያለን አንድ እንትና ወጮ ሁለት መብራት ሶስት መንገድ መጀመሪያ አንደኛ ነገር ናፍታ በናፍጣ ላይ እኛ አሁን በመቶ ሀምሳ ነው እኛ የገዛ እኛ ናፍጣ ሽግር እኛ ጋር አለ አምስት ቀን አስር ቀን ምናምን እንትና አስቆማል እኛ ስራ ይቆማል በሚል ምክንያት በናፍጣ በናፍጣ ደግሞ ይሄ ነገር ደግሞ ምናፍጣ ከለለ በዋ መስራት አይቻልም እሱ ነው ሽግሩ ኔትወርክ ቢቀራሽ እዚህ ቢባል ነገር የለም እኛ አሁን ወፍጮ ከተበላሽ ወይ ለነገር ከተፈጠረ ሰረተኛ ታሞብኝ ወይም አፈሩ ቢመልስ አሁን በሚ እንደውላለን ይሄ ነው በቃ ሽግር አይክን አንድ ይሄ ኔትወርክ ጉዳይ ነው ሁለተኛ እኛ እንደ ሰረተኛ ሆነ ወይ እንደ ሰሪ ሆነ ውሃ የለን ቦቲ መንግስት አግዞን ቡቦቲ ደስለኛል አሁን ባንኩ ባንክ አሁን እኛ የተቸገረን ነው ብዙ የቤንሻንጉል ጉምዝ ህዝብ ለበርካታ ዘመናት በማድን ዘርፉ የበይ ተመልካቹ ነው መቆየቱን የክልሉ ማድን ሀብት ልማት ዳይሬክተር አቶ ናስር መሐመድ ይናገራሉ ይህንንም ለመቀየር ልዩ አነስተኛ የተሰኙ ማህበራት ተቋቁመው በሚችሉት መልኩ ስራዎችን እንዲሰሩ መደረጉን ከዚህም ጋር ተይዞ የአቅም ውስንነቶች መስተዋላቸውን ሀላፊው ይጠቅሳሉ እዛ አካባቢ ያለውን የቴክኖሎጂ አቅርቦቱ ከተረጋገጠላቸው የውሃ አቅርቦትም ችግር በስፋት ይነሳል ሌሎችንም የመንገድ የመብራት ጥያቄ ይኖራቸዋል ምክንያቱም ይህ ኢንቨስትመንት ከነዚህ ጋር የተያያዙ ናቸው ስለዚህ የክልሉ መንግስት ከተለያዩ ከማድ ሚኒስቴርና እና ከተለያዩ ባለድርሻ አካላት ጋር በመሆን የውጭም የአገር ውስጥም ባለሀብ በዚህ ላይ እንዲሳተፉ እያደረገን ያለውእና ይህንን በተሳተፉ አካባቢዎች ላይ ብረተሰቡ የሚያነሳቸው የቴክኖሎጂ ችግሮች እየተቀረፈ ይሄዳል ማለት ነው የቤኒሻንጉል ጉምዝ ክልል ርዕሰ መስተዳደር አቶ አሻር ሊያሰን በበኩላቸው ዘርፉ ልዩ ትኩረት ተሰጥቶት እየተሰራ መሆኑን ችግሮ የተለይተው መፍትዎች እንደተቀምጠላቸው ያነሳሉ በችግሮቹ ምክንያት የማድን ህገወጥ ንግድ መስፋፋቱን በማንሳት የወርቅ ማሽኖች ባይሆኑ ለተለያዩ ለወፍጮ ለድንጋይ ለክሬሸር ምናም የሆኑ ነው። ድንጋይ የሚፈጩበት ሁኔታ እየተመቻቸ ነው ያለበት ሁኔታ ነው ያለው ስለዚህ ወርቅ ላይ አሁን በስፋት ከፍተኛ ስራ እየተሰራ ነው ያለው በተለይ አንጻራዊ ሰላም ባለባቸው አካባቢዎች ላይ ወርቅ ላይ አሁን እስካሁን ባለው ዳታ የዚህ አመት ብቻ ሀያ አንድ ኩንታል ብሔራዊ ባንክ ገብተዋል በዚህ ላይ ሀያ አንድ ኩንታሉ ብቻ አይደለም የተመረተው ማለት ነው ከህገ ወጦች ጋር በጣም ነው የምንጋፈጠው ምክንያቱም የሚመረተው ወርቅ ከዚህ በላይ ኤክስፔክት ይደረጋል ነገር ግን ህገ ደግሞ ዋጋን ጨምሮ የሚገዙበትን መንገድና በተለያየ መንገድ በህገወጥ ወጥ ወደ አጎራባች አካባቢዎች በተለያዩ አካባቢዎች የሚወጡበት ሁኔታዎች አሉ ያሉ ችግሮችን በመፍታት ክልሉ ብሎም ኢትዮጵያ የሚገባቸውን እንዲያገኙም በቅንጅት እየተሰራ ነው ብለዋል ርዕሰ መስተዳደሩ አሻር ሊያሰን ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የተሻሻሉ ቴክኖሎጂዎች ወርቅ ላይ የሚሰሩ ባለሀብቶች እዚህ አካባቢ ከገቡ በጣም ከፍተኛ ለሀገሪቱ የውጭ ምንዛሬ አስተዋጽኦ ሊያደርግ የሚችል አካባቢ ነው ብሎ መውሰድ ይቻላል ማለት ነው ስለዚህ ወርቅ ላይ በዚህ አጭር ጊዜ ውስጥ የመጡ አሉ ነገር ግን ይሄ የተሻሉ ቴክኖሎጂ ይዞ የገቡ እስካሁን ድረስ ስራ የጀምሩ የለም ይሄ በጅምር ደረጃ ግን ጥያቄ ያቀረቡ አሁን ፕሮሰስ ላይ ያሉ በርካታ ባለሀብቶች አሉ ይሄን ወደ ስራ ሲገቡ በጣም ከፍተኛ ምርቱ እዚ የወርቅ ምርቱ በጣም ከፍተኛ ደረጃ ይጨምራል የሚል እምነት አለን ስለዚህ ይሄኛውም እንደ መንግስትም የትኩረት አቅጣጫ አድርገን እየሰራንበት ነው ያለው ማለት ነው